ሰላም ጤና ይስጥልን ዛሬ ታህሳስ 15 2014 ዓ.ም ተምረት ከኢትዮጵያ ነገ ለታወጭ ዜናዎቻችን ዘናችሁ መተናል አብራችሁን ቆዩ ባሸባሪ ህዋት የተፈናቀሉት ውስጥ እስካሁን ከ313000 በላይ የወገኖች ወደ ቀያቸው መመለሳቸው የአማራ ክልል ያደጋ መከላከልና የምግብ ዋስትና ማስተባበሪያ ኮሚሽን አስታወቀ የኮሚኒሽኑ የህዝብ ግንኙነት ኃላፊ ያሱ መስፍን ቡድኑ በወረራ በቆየባቸው አካባቢዎች ከ2.3 ሚሊዮን የሚበልጥ ህዝብ ከቤት ንብረቱ በመፈናቀል ለከፋ ችግር እንዲጋለጥ ማድረጉን አስረድተዋል። ከ7 ሚሊዮን የሚበልጡ የህብረተሰብ ክፍሎች ደግሞ አካባቢያቸውን ሳይለቁ በሽብር ቡድኑ ምክንያት ለተለያዩ ችግር ተዳርገው መቆየታቸውን አመልክተዋል። በአሁኑ ወቅት ግን አካባቢዎቹ ነጣ መውጣታቸው ተከትሎ በደብረ ብርሃን፣ ሞጣ፣ መካነ ሰላም፣ ባህር ዳር፣ እብናትን ጨምሮ በሰባት ጊዜያዊ መጠለያ ጣቢያዎች ከዘመድና ከህብረተሰብ ጋር ተጠግቶ የቆዩ ተፈናቃዮች ወገኖች ወደ ቀያቸውን ለመመለስ እየተሰራ መሆኑ ተናግረዋል። እስካሁን በተደረገው ጥረት ከ163000 ተፈናቃዮች መንግስት ትራንስፖርት በማመቻቸት ከ150000 የሚበልጡ ደግሞ በራሳቸው መመለሳቸው አስታውቋል። የተመለሱትም በአብዛኛው መጠለያ ያላቸው ሲሆኑ የተጎዱባቸው ባሉት መልሶ ለማቋቋም ጥረት እየተደረገ መሆኑን ተመልክተዋል። የቀሩ ተፈናቃዮችም በአንድ ሳምንት ጊዜ ውስጥ ወደ ቀደመ ቀያቸው ለመመለስ እየተሰራ ነው ያሉት ኃላፊው ተመላሾቹ የዕለት ምግብ ይዘው እንዲሄዱ ድጋፍ በማድረግ ላይ እንደሚገኝ ገልጿል። ውሳኔዎቻችን በስሜት የሚወሰኑ ሳይሆን ዘላቂ ጥቅምን ያገናዘቡ ናቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ከእንግዲህ አሸባሪ ኃይል በቃዠ ቁጥር የፈለገውን የሚያደርግበት ሁኔታ የለም ያሉት ጠቅላይ ሚኒስትሩ የለም ስንል አይፈልግም ወይም አይሞክርም ማለታችን አይደለም ብለዋል። አንድነታችን ጠብቀን እስከቆምን ድረስ መቼም ቢሆን ኢትዮጵያ አትሸነፍም ብለዋል። የኢትዮጵያ ድል መሰረቱ የጠላት ድክመት ሳይሆን የኛ ብርታትና ትብብር መሆኑን አውቀን ይበልጥ አንድነታችን አጠናክረን መቆም ይገባናል ብለዋል። የትግራይ እናቶች ይህንን ሁሉ ምስቅልቅል ያመጣባቸውና ልጆቻቸውን ነጥቆ ያስጨረሰባቸው አሸባሪ ኃይል መጠየቅ አለባቸው ብለዋል። ሌላው የኢትዮጵያ ህዝብ ይህንን አሸባሪ ከጫንቃው ላይ ያስወገደው በመራራ ትግሉ ነው። የትግራይ ህዝብም እንደ ሌላው የኢትዮጵያ ህዝብ ሁሉ ይህንን አሸባሪ ታግሎ ማስወገድ አቅምና ችሎታ አለው ያሉት ጠቅላይ ሚኒስትሩ ድጋፍና እርዳታ ባስፈለገ ጊዜም የቀረውን የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል ብለዋል። የማንኛውም ውሳኔዎችን መርህ ኢትዮጵያ ሁለንተናዊ ድል እንድትጎናጸፍ ማስቻል ነው ያሉት ጠቅላይ ሚኒስትሩ ግዛታዊ አንድነታችን የሚጠበቅበትና ዘላቂነትን ኢትዮጵያ አሸናፊ የምትሆንበት መንገድ መቀየስ ነው ብለዋል። አሜሪካ የሀገር መከላከያ ሰራዊት ወደ ትግራይ አይገባም መባሉን መቀበሏን አስታወቀች። የሀገር መከላከያ ሰራዊት ለጊዜው ወደ ትግራይ ክልል አይገባም መባሉን እንደምትቀበል አሜሪካ አስታወቀች። ጦሩ ነጻ ባወጣቸው የአፋርና የምስራቅ አማራ አካባቢዎች ጸንቶ እንዲቆይ ታዘዋል መባሉን ተከትሎ በውጭ ጉዳይ መስሪያ ቤቷ የአፍሪካ ጉዳዮች ቢሮ በኩል መግለጫ አውጥታለች። በመግለጫ ውሳኔውን እቀበላለሁ ያለች ሲሆን መንግስት አሁንም የአየር ላይ ጥቃቶች እንዲያቆምና ኤርትራም ኃይሎቿ እንድታስወጣ ጠይቃለች። ሁሉም የኢትዮጵያ ተፋላሚ ወገኖች ጦርነቱን ማቆም፣ የሰብአዊ መብት ጥሰቶች እንዲያበቁ ማድረግ፣ ሰብአዊ አቅርቦቶችን መፍቀድና መደራደር አለባቸው ያለች ሲሆን ግጭቱ ምንም አይነት ወታደራዊ መፍትሄ እንደሌለ ዘግበዋል። የአሜሪካ መንግስት ቀደም ሲል ለህወሓት ኃይሎች ለሰላም እድል ለመስጠት ሲባል ይዟቸው የነበሩ ቦታዎች መውጣታቸውን ግጭቱን ለማስቆም እንደሚረዳ ገልጾ ነበር። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ትናንት በሰጠው መግለጫ የመንግስት ጦሩ የአፋር ክልልን ሙሉ በሙሉ እንዲሁም ምስራቅ አማራን ነጻ ማውጣቱን ጦሩ ባለበት ጸንቶ እንዲቆይ መወሰኑን ማስታወቁ ይታወቃል። በህወሓት የሽብር ቡድን የተፈጸሙ ወንጀሎችን የማጣራት ስራ መጀመሩን የፍትህ ሚኒስቴር አስታወቀ። በሰሜኑ የአገሪቱ ክፍል ከሰኔ ወር 2013 ዓ.ም ምረት ወዲህ በህወሓት የሽብር ቡድን የተፈጸሙ ወንጀሎችን የማጣራት ስራ መጀመሩን የፍትህ ሚኒስቴር አስታወቀ። በፍትህ ሚኒስቴር የሚመሩ የወንጀል ምርመራና የማስቀጣት ቡድኖች በሰሜኑ የአገሪቱ ክፍል በህወሓት አሸባሪ ቡድን የተፈጸሙትን ወንጀሎች በማጣራት አጥፊዎቹን በህግ ተጠያቂ ለማድረግ የሚያስችለውን የወንጀል ምርመራ ወንጀሎችን በተፈጸሙበት አካባቢዎች በመገኘት መጀመራቸውን ሚኒስትሩ ዛሬ ባወጣው መግለጫ ገልጿል። የአሸባሪ ህወሓት ቡድን ህገወጥ ድርጊት ቀጥሎ በወረራቸውና በአሁኑ ወቅት በሀገር መከላከያ ሰራዊትና በሌሎች ጥምር የጸጥታ ኃይሎች ወታደራዊ እርምጃ ነጻ ማውጣቱን የአፋርና አማራ ክልል በተለያዩ ቡድኖችና
የኑሳን ቡድኖች በማዋቀር ወደ አካባቢ በመላክ የወንጀል ምርመራ ስራቸውን እንዲጀምሩ ማድረጉን ገልጿል። የሽብር ቡድኑ በሰሜን አገሪቱ ክፍል መጠነ ሰፊ ወረራ በማካሄድ የዓለም አቀፍ ስምምነቶችና የአገሪቱን ህግጋቶች በመጣስ በሰብአዊ ህዝብ ላይ ያነጣጠረ ጥቃት ሲፈጽም በነበረባቸው የአማራና የአፋር አካባቢዎች በሙሉ ከፍትህ ሚኒስቴር፣ ፌዴራል ፖሊስ ኮሚሽን፣ ከክልል ፖሊስና ከክልል ፍትህ ቢሮዎች እንዲሁም ሌሎች አጋዥ ኃይሎች የተውጣጡ አካላትን በተሳተፉበት ምድር በማዋቀር የምርመራ ስራውን እንዲጀምር አድርገዋል ብለዋል። በድምጻዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ የተጠረጠረችው ለአምሮት ከማል በነጻ ተለቀቀች። በአርቲስት ሀጫሉ ሁንዴሳ ግድያ ከዚህ ቀደም በሽብር ወንጀል ተከሳ በነጻ ተሰናብታ የነበረችው ተከሳሽ ለአምሮት ከማል የሶስት ወር እስራት እንድትቀጣ ብያኔ ሰጥቷል። ይሁንና ተከሳሿ በቁጥጥር ስር ከዋለችበት ከሰኔ 23 ቀን 2013 ዓ.ም ጀምሮ 3 ወራት በፖሊስ ጣቢያ እንዲሁም 1 ዓመት ከ5 ወራት ደግሞ በማረሚያ ቤት በእስር መቆየቷን ተከትሎ ፍርድ ቤቱ በነጻ አሰናብቷታል። ለአምሮት ከማል በሽብር ወንጀል በተከሰሰችበት ወቅት በቂ ማስረጃ ባለማቅረቡ በነጻ ከተሰናበተችበት በኋላ የአቃቤ ሕግን ይግባኝ ተከትሎ አርቲስት ሀጫሉ ሁንዴሳ በሽጉጥ ከተመታበት ጊዜ በቸልተኝነት እርዳታ ባለመስጠት በወንጀል ሕግ አንቀጽ 575 ንዑስ አንቀጽ 1 እንድትከላከል ትዕዛዝ መስጠቱ ይታወሳል። ተከሳሿ በቀረበባት ወንጀል ላይ መከላከያ ማስረጃ የለኝም ማለቷ ተከትሎ በትናንትናው ዕለት የጥፋተኝነት ፍርድ ተሰጥቶባት ለቅጣት ብያኔ ዛሬ ታህሳስ 15/2014 ዓ.ም ቀጠሮ በተሰጠበት መሰረት ፍርድ ቤቱ የሶስት ወር እስር ባይኖርባትም ተከሳሿ በፍርድ ሂደቷ በእስር ላይ ሶስት ወራት ቆይቷ ተከትሎ ፍርድ ቤቱ በነጻ ሊያሰናብታት ችሏል። ከኢትዮጵያ ነገ ለተወጫጭር ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልን።